በአቶ ግርማይ ሽጥላ ድንገተኛ ጥቃት የተሰማውን ሐዘን የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው እንደሚከተለው አስተላልፈዋል። የአዊ ብሔረሰብ አስተዳደር የአማራ ክልል ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊና የብልጽግና ፓርቲ ስራ አስፈጻሚ በነበሩት በአቶ ግርማይ ሽጥላ ድንገተኛ ህይወት ህልፈት የተሰማውን ጥልቅ ሐዘን ይገልጻል። ለህዝብና ለመንግስት ደከመኝ ሰለቸኝ ሳይሉ በመስራት ላይ ያሉ ከየታቸው የተቀጠፉት አቶ ግርማይ ሽጥላ ከመቼውም ጊዜ በላይ ለሀገራችንና ለክልላችን ሰላምና የልማት ማረጋገጥ ቀን ከሌሊት ሲተጉ የነበሩ ጠንካራ ወንድማችን ነበሩ። ይሁን እንጂ በሀሳብ መሞገት ያልቻሉ ቀድሞው የተሸነፉና በክፉ ሀሳብ የተጠመዱ አርመኔዎች ህይወታቸውን ቀጥፈዋል። መሪዎች ያልፋሉ፣ ትግል ግን ይቀጥላል እንደሚባለው ሁሉ የአቶ ግርማይ ሽጥላ ሞትም የፓርቲ ሳቢና አሁን ያለውን ትግል የሚገድል ባለመሆኑ መላው የብሔረሰብ አስተዳደራችን ህዝብ ጽንፈኞችን የሚታገልና በሀሳብ የበላይነት የሚያምን መሆን ይገባዋል። በመጨረሻም የአዊ ብሔረሰብ አስተዳደር በአቶ ግርማይ ሽጥላ ድንገተኛ ህልፈት የተሰማውን ጥልቅ ሐዘን እየገለጽን ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ተመኝቷል።